በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች በጸጋው የደገፋችሁ በመረቱ ያቆማችሁ ሁላችሁ እግዚአብሔር በሰላሙ በፍቅሩ በልጁ በክርስቶስ በንጹህ ደም ስለተቀበላችሁ ስለዋጃችሁ ስለ ብሩክ ምስጉን ይሁን። እንግዲህ ወደ ትምህርታችን ከመግባታችን በፊት እንደተለመደው የዚህ የቻናሉ ቤተሰቦን የምትወዱ ዩቲዩብ ያስቀመጠው ህግ አለ። አንድን ቻናል ቤተሰብ ስትሆኑ ትምህርቱን የበለጠ ቀርብ ያደርግላችኋል። በየቀኑ ሲወጣ እንዳልፋችሁ አድርጎ ያስቀምጣል። ስለዚህ ሰብስክራይብ የሚለውን እና የደወል ምልክቱ ላይ ኦል የሚለውን መጫን ነው። ከዛ ውጭ ያላችሁን ሀሳብ አስተያየት ጥያቄ ማስቀመጥ ትችላላችሁ። የምትማሩበት ከሆነ ደግሞ እንዲሁ ሌሎች እንዲሰሙት እንድታካፍሉ በፍቅር አሳስባለሁ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ የምንማረው ብስጭት እንዴት ነው፣ እንዴት አይነት ጉዳትና መፍትሄውስ ምንድን ነው የሚለውን ነው የምናየው። እንግዲህ ከሰው ጋር ስንኖር አንዳንድ ጊዜ ተናዳጅ እሳት የሆነው ስሜታችንን በተለያየ መንገድ ይነካዋል ሰው። ያው ፍቅር፣ የፍቅር ግንኙነት እንደ ኤሌክትሪክ አይነት ኃይል ነው። አንዳንድ ጊዜ በጣም ልክ ቬንትሌተሩ እንደሚያሽከረክረው በጣም ያሾረናል፣ በጣም ያሽከረክረናል። አንዳንዴ ደግሞ እንደ ፍሪጁን ደግሞ እንደሚያቀዘቅዘው ቀዝቃዛ ዝም ያሉ በጣም በውስጣቸው የሚያዩ ሰዎች ያደርገናል። ይኸው የፍቅር ኃይል አንዳንድ ጊዜ በጣም እንደ ኤሌክትሪክ ኃይሉ እሳቱን ማለት ግሎ እንደሚያበስል እንደሚያንተከትክ ያንተከትከናል። ደግሞ አንዳንድ ጊዜ ደግሞ አብርዶ ያሰክነናል ማለት ነው። እና ልክ እንደዚሁ ፍቅር በዚህ አይነት ኃይል ስለሆነ የሚቆጣጠረን ይግልና ስሜታችን ብስጭት ውስጥ የምንገባበት የምንተከተክበት ሰዓት የምንሆንበት ጊዜ አለ። ከሰዎች የብስጭትን አቅማቸው የተለያየ ነው። አንዳንድ ሰዎች ታጋሾች ናቸው በተፈጥሯቸው ነገሮችን ጥሳቸውን ነግሶ የሚያሳልፉ አሉ። ደግሞ ወዲያው የሚነዱ በቃ ልክ ቤንዚል እንደሚሆን እንደወደቀበት ሰዓት ብው የሚሉ ደግሞ የሚበሳቁ ሰዎች አሉ። እና ብስጭት የተለያየ አይነት ነው። አንዳንድ ብስጭት ጸሎትም ይፈልጋል። ራሳቸውን የማይቆጣጠሩ በንዴታቸው ውጭታቸው ሰዓት ምን እንደሚናገሩ ምን እንደሚሰሩ የማያውቁ አሉ። በተለያየ መንገድ ስሜታቸውን ይገልጣሉ። አንዳንዶች ያገኙትን ይወረውራሉ። አንዳንዶች ያጠቃሉ። አንዳንዶች በኃይለ ቃል ይወጋሉ። አንዳንዶች ራሳቸውን ብቻ ነው የሚጎዱት። አንዳንዶች ጸጥ ብለው ከቤት ሰውየውን ትተው ይወጣሉ። ብቻ የተለያየ አይነት ግል ራሳቸውን የሚያረጋጉበት ወይም ብስጭታቸውን የሚገልጡበት እና ከዛ ለመውጣት የሚታገሉባቸው መንገዶች አሏቸው ሰዎች። እና ግን ምንድነው ብስጭት ቁጥጥር ይፈልጋል። በተለይ ከሰው ጋር ስንኖር እንደሚሰማን መኖር በቂ አይደለም። ሰዎች እንደሚሰማቸውም ጭምር ነው የምንኖረው። የጋራ ኑሮ ነው ፍቅር ማለት፣ የጋራ ኑሮ ነው። እኔ ብቻ ሳልሆን ሚስቴ እንደሚሰማት መኖር፣ እሷም እኔ እንደሚሰማኝ መኖር ነው ፍቅር የሚባለው። ሁሌ አንዱ እንደሚሰማው መኖር ፍቅር አይባልም። የባሪያና የጌታ ኑሮ ማለት ነው። ስለዚህ የጋራ ኑሯችንን ለማስተካከልና ለማሳመር እንዴት በተለይ ብስጭታችን እንዴት እንደምንቆጣጠረው አንዳንድ ሀሳቦችን ማየት ይኖርብናል። እንግዲህ የመጀመሪያው ሀሳብ የእግዚአብሔር ቃል ትዝ ይበላችሁ ስትበሳጩ ተቆጡ ግን ኃጢአትን አታድርጉ ይላል። አሁን ቁጣ ተፈጥሯዊ ነው፣ በራሱ ችግር የለበትም። ግን ኃጢአትን የሚያደርግ ቁጣ፣ ብስጭት ግን አደገኛ መሆኑን መገንዘብ፣ ስንበሳጭው የእግዚአብሔርን ቃል ማሰብ አለብን። የእግዚአብሔር ቃል ደግሞ መንገዳችንን ያቀናል። ጎልማሳ መንገዱን በምን ያቀናል? ይልና ቃሉን መጠበቅ ነው ይላል። ቃሉ ሁልጊዜ ሚዛን እንድንጠብቅ ያደርገናል። እና ቃሉን የሚረሱ ብስጮች አሉ በጣም። ወይም ወንጌል አስተማሪዎች የሚሆኑ ወይም ቃሉን ተማሪዎች ሆኑ ብቻ የተበሳጩ ጊዜ ግን ቃሉ ትዝ ማይላቸዋሉ። እና የመጀመሪያው ነገር የእግዚአብሔር ቃል ትዝ ይበለን። እንዴት እንደምንኖር እንዴት ያንን ስሜታችን እንደምንቆጣጠር ልባችን ውስጥ የሚመክረን ቃል እሱን ለመስማት በተቻለ መጠን ራሳችን ልናዘጋጅ ይገባል። ሁለተኛው ነገር ምንድን ነው? በሰው ላይ ወይም በራስ ላይ ደግሞ አጉል ፍርድ መፍረድ በተበሳጨን ጊዜ እኔ ነኝ እንዲያደረግኩት ብሎ እሳት የሚሆኑ በቃ እንደ ግስላ
በብስጭት የሚሞቱ ሰዎች አሉ። እድሜያቸው ለማያሳጥሩ የድሮ አዳኞች ግስላም ይባል ይሄ ያነር ዘር አለ እሱን ለመግደል የሚጠቀሙበት መንገድ ጉርጓድ ይቆፍራሉ። በሰው ቁመት ልክ ጉርጓድ ውስጥ ይገባሉ። ከዛ ጉርጓዱን የሚከድኑበት አንድ ነገር ያዘጋጁና ግስላው ባለበት አካባቢ የተለየ ድምጽ ያሰማሉ። የማይወደውን ድምጽ እና ወደ ጉርጓዳቸው ስገብተው በዛ በክዳን ራሳቸውን ይከድናሉ። ግስና የት እንዳሉ ስለማያውቅ በብስጭት ተፍግን በቃ ተበሳጭቶ በደም ፍላት ይሞታል ያ ግስላ። ከዛ ራሱን ፌንት ሲያደርግ ተነስተው በቀስት ገስተው ወቅተው ገለው ቆዳው ለጌጥ ውድ ስለነበረ ቆዳውን ገፈው ይወስዳሉ። ልክ ብስጭት እንደዚህ ነው፣ ይገላል። ብዙ ሰዎች እድሜያቸውን ያሳጥርባቸዋል፣ በሽተኞች ያደርጋቸዋል፣ ጨጓራ በሽተኛ፣ ልብ በሽተኛ ያደርጋቸዋል፣ ደማቸው ከፍ እንዲል ያደርጋል። ብዙ አይነት በሽታ ይመጣል። ሰው ከተበሳጨ በየቀኑ በራሱ ላይ የሚፈርድ በሰው ላይ የሚፈርድ ከሆነ ከሰው ጋር የማይስማማም ለራሱም ዋጋ እያጣ ይመጣል። እኔ ነኝ እንዲያመጣሁት እንዲህ በእኔ ምክንያት እንዲመጣ ብለው የሚበሳጩዋሉ። እከሌ ነው እንዲያደርገው፣ እሷ ናት እንዲያደርገችው፣ እሱ ነው እንዲያደርገው እያሉ ሰው ላይ በመፍረድ ነገሩን በጣም ለማርዘም ይሞክራሉ። ግን መቆጠብ ያስፈልጋል። በብስጭት ጊዜ በራስ ላይ ከመፍረድ ደግሞ በሰውም ላይ ከመፍረድ በጣም መጠንቀቅ ያስፈልጋል። ስሜት አይነት የተሞላ ፍርድ በተለይ ልክ አይደለም። ምክንያቱም ስሜት ሲበርድ ወደ ትክክለኛ መንታችን ስንገባ ልናፍርበት፣ ሰውንም ልናጣበት ስለምንችል እዚህ ጋር በጣም መጠንቀቅ ይኖርብናል። ሌላው ብስጭት በራሱ አንድ የስሜት አካል እንደሆነ መገንዘብ ነው። ለምን ተበሳጨው ማለት አይገባን። ለምን ሳኩ ብለን እንደማይከፋን ሳቅ የተለየ የደስታ ስሜት ስለሆነ ብቻ ጤነኛ መሆኑን እንቀበልና ብስጭት ጤነኛ አይደለም ብሎ ማሰብ ልክ አይደለም። ብስጭትን መቆጣጠር እንድንችል ተፈጥሯዊ መሆኑንና ይህን ባህሪ ደግሞ ቶሎ ተቀብሎ ለማስተካከልም ቀለል አድርጎ ማየት እንጂ ተበሳጭቻለሁና አደጋ ለፍጠር ለምን ተበሳጨው ብሎ መፍረድ ራስ ላይ እነሱ ነገሮች ልክ አይደሉም። ተፈጥሮን አለመቀበል በራሱ ችግር ስለሆነ የስሜት መስኮቻችንን ማስተናገድ አለብን። ስናስተናገድ እንደ ቀድሞ እንደተባለው ጤነኛ በሆነ መንገድ በተለይ ራሳችንንም ሰውንም ሳንጎዳ እንዲሆን ማድረግ ነው። ካበሳጨን ነገር ጀርባ ያለውን በጎ ነገር ማየት። በጎ ነገር አለው ሁሉም ነገር ዝም ብለን በትዕግስት ካየ ነው። እና ለምሳሌ አንድ ነገር እናጣለን። በማጣታችን ጉዳቱ ነው የሚያናድደን፣ ጥቅሙስ ምንድን ነው ብሎ ማሰብ ያስፈልጋል። አንዳንድ እግዚአብሔር ለሚወዱ እና ተብሎ የጠሩ ነገር ለበጎ ይደረግላቸዋል ይላል። እና የምንበሳጭባቸው ጉዳዮች ሁሉ ልክ ላይሆኑ ይችላሉ። አንዳንድ እግዚአብሔር ሀሳብም ሊሆን ይችላል። የማንፈልገውን ሲወስድብን እግዚአብሔር ያበሳጨናል። የማንፈልገውን መንገድ ሲያቋርጥብን እቅዳችንን ሲያከሽፍብን ይሄ እንደማያስኬደን ሲያቅ እንበሳጫለን። ግን በጎን ሀሳብም ጨከን ብሎ ማየት ማሰብ፣ ያንን ማሰብ መልመድ ያስፈልጋል። ሌላው ለብስጭት ከሚዳርጉ ነገሮች በተቻለ መጠን መራቅ፣ የሚያበሳጭንን ነገር ላለማድረግ ወይም ለተጋላጭ የምንሆንበትን ሁኔታ መቀነስ አለብን። ይህ ትልቁ ነገር ነው። ቂምም እንዳንይዝ ከምናቀ የሚባቸው ሰዎች መራቅ፣ ቁጣም እንዲሁ ብስጭትም ምንድን ነው የሚቀሰቅስብን ማለት። አንዳንዴ ቀልድ የማያውቁ ሰዎች አሉ። ብዙ አይነት የማይችሉትን ነገር ደፍረው የሚያደርጉ አሉ። ከዛ ያ ነገር ሲሆን ቢበሳጩ ልጅ ከዛ ነገር መራቅ፣ ራስን አስቀድሞ ከችግሩ መሰብሰብ በጣም ጠቃሚ ነው። ምክንያቱም ምንድን የሚለው እግዚአብሔር ቃል እባቡ ከነደፈ በኋላ ድግምተኛ ቢደግምበት ዋጋ የለውም ይላል። ሰው አንዴ ከተጎዳ በኋላ በዛ ጉዳይ ላይ እንደገና መጸጸት ምንም ጥቅም የለውም። አስቀድሞ እንዳይሆን ነው። በብስጭቱ እንዳንጎዳ ብስጭቱ እንዳያመጣብንን ሁኔታና አካባቢ ራቅ ብለን መጠንቀቅ ያስፈልጋል። አምስተኛው ነገር ምንድነው? ሰዎች ሲበሳጩ ከአበሳጮች ሰዎች ጋር ያላቸውን ግንኙነት በመጥፎ ንግግር ያበላሻሉ። በተለይ ፍቅረኛ ሊሆን ይችላል። በተበሳጩ ጊዜ ነው ሰዎች ብዙ ጊዜ የሚሳሳቱት። በቃ የልባቸውን ዘርግፈው ይናገራሉ፣ ቁጣቸውን ምናቸውን። በኋላ ግን ያን ነገር ማስተካከል ይከብዳቸዋል፣ ይበላሻል። ከተበላሸ በኋላ እሱን ለማረም ብዙ ጊዜ ይፈጅባቸዋል።
ስለዚህ ብንበሳጭም እንኳን ከሰው ጋር ያለን ግንኙነት እንዲጎዳ በመፍቀድ የለብን። ሌላው ምንድነው ስድስተኛ ማወቅ ያለብን ምንም ጥቅም የሌለው ነገር ነው ብስጭት። ምንም ጥቅም የላችሁ። ስለዚህ ዘሩ ምሳሌ ጌታ ሲያስተምር አንደኛው ዘር ድንጋይ ላይ ወደቀ። ስር ስላላለ ስለሌለው አላደገ። ስር የሌለው ፍሬ ማይሆን ማይለምልም ማያድግ ማይጠቅም ነገር ቢኖር ብስጭት እና ጥቅም እንደሌለው ተገንዘቡ። ስትበሳጭተን መናገሩ ምንወስነው ውሳኔ በጣም ከባድ ነው። ብዙ ጊዜ ደህናውን ቤታቸውን የሚያፈርሱት ሰዎች በብስጭት ነው። ብዙ ፍቺዎች ሲወሰኑ በብስጭት የተወሰኑ ናቸው። ማታ ማታ ባልና ሚስት ይጣላሉ። ማታ ማታ ማለት እዛው ተጣልተው ካንተ ጋር አንኖርም ብላ ትናገራለች ወይ ካንተ ጋር አንቺ ጋር አንኖርም ብሎ ይናገራል። እዛው ይመላሉ ቃል ነው ይዛል ብለሃል ብለሻል ስለዚህ ካንቺ ጋር አንኖርም ፍርድ ቤት ይፈታሉ። በብስጭት ምክንያት ሌላ ምንም ችግር ሳይኖር ማለት ነው። ብስጭት ማለት አክሳሪ በሽታ ማለት ነው። ጥቅም የሌለው የፍቅርን መልክ የሚያበላሽ ሰለሞን እንዳለ መልካሙን ዘይት የሞቱ ዝንቦች ያበላሹታል እንደሚል መልካሙን ኑሮ ፍቅር የሞተ ዝንብ ብስጭት ያበላሸዋል። በብስጭት ጊዜ ራስን መግዛት ያስፈልጋል። ራስን መግዛት የሚሰጥ መንፈስ ቅዱስ ነው፣ መንፈሳዊ ፍሬ ነው። ራስን መግዛት ሰልፍ ኮንትሮል እሱን መለመን ያስፈልጋል። ራሴን መግዛት ፈልጋለሁ የተበሳጨው ሰውን እንዳልጎዳ ራሴንም እንዳልጎዳ ብሎ ሁሉን ወደሚችል አምላክ ወደ ሰማይ አምላክ በጸሎት መለመን በእምነት ጸሎት። የእምነት ጸሎት ሰማይን የሚዘጋ ነው ታውቃላችሁ፣ ሰማይን የሚከፍት ነው። እግዚአብሔር ይህንን ክፉ ዘግቶ መልካሙን እንዲከፍት ወደ ሰማይ አምላክ እጅ መዘርጋት ያስፈልጋል። እግዚአብሔር ቸርነት የእመቤታችን በረከት ይደርብን። ብዙ እንደተባለበት ተስፋ አለኝ። ሰላም አምሹ።